በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከፀሐይ አጠገብ የነበረው ኮከብ የአምላክ ሰው መሆንና ተወልዶ የማደጉ ዜና ሲነገር ሁሉ ጊዜም የሚዘነጋ ክብሩ ግን ከብዙ ቅዱሳን ክብር የሚበልጥ አንድ ታላቅ ሰው ዛሬ በልቡናይ ውላለ። መቼም ከፀሐይ አጠገብ ያለ ኮከብ በፀሐይ ብርሃን ምክንያት መሸፈኑ አይቀርምና በተወለደው የጽድቅ ፀሐይ የሰላም ንጉሥ በልደቱ ደስታ ተውጠን በገብርኤል በስራት በድንግል ምስጋና በመላእክት ዝማሬ ተሰበን የዘነጋነውን ድምቀት ሳያንሰው የተሸፈነውን ኮከብ የቅዱስ ዮሴፍን ነገር ባሰብኩ ጊዜ ክብሩን ለመናገር ልቡና የተጨነቀ በቅድስናው ያመንን ውለታውንም ያወቀን የምንዘነጋውን ምናልባትም አንዳንድ ሰዎች የድንግል ማርያምን ዘላለማዊ ድንግልና ለማቃለል ስሙን በክፉ ማስረጃነት ሲያነሱብን ከእነርሱ ሸሸን ብለን ሳናውቅ ከበረከቱ የሸሸነውን ጻድቅ ዛሬ ልዘክረው ብል ልቤ በጥፋተኝነት ስሜት ተጨነቀብኝ። ስለ እርሱ ብዙ ያልዘመርንበትን ብዙ ያልተቀኘንበትንም ዘመን ሳስብ ለአከ ማርያም ቅዱስ ዮሴፍ ሆይ ስለ ረሳንህ ቀኛችን ትርሳን፣ ስላላሰብንህም ምላሳችን ከትጋናችን ይጣበቅ ብዬ ይቅርታውን ለመለመን ተመኘው። ቅዱስ ዮሴፍን ማን ብለን እንጥራው? እርሱ እንደሆነ እንደ አብርሃም ዘመዶቹን የተወ አማኝ፣ እንደ ይስሐቅ የታዘዘውን ብቻ ያደረገ ትሑት፣ እንደ ያዕቆብ በእምነት ግብፅ የወረደ ስደተኛ ነውና እርሱን ለመግለጽ እንደምን ያለ ቋንቋ እንጠቀም ይሆን? እስቲ ንገሩኝ። መልካሙን እረኛ ክርስቶስን የጠበቀውን እረኛ ቅዱስ ዮሴፍን ከቶ በምን ቃል እንገልጸዋለን? የአብን ልጅ ያሳደገውን ቅዱስ ዮሴፍን በምን ቅኔ እናወድሰው? ሕዝቅኤል ያያትን የእስራኤል አምላክ ገብቶባት ለዘላለም የተዘጋቸውን ደጅ የጠበቀውን ታማኝ ዘብ ከበሩ ደጀ ሰላም መንገድ በዚያ ይገባል በዚያም ይወጣል ተብሎ የተነገረለትን የተዘጋጀችው በር ደጅ ጠኝ ከታላቋ ተራራ ከድንግል ማርያም ያለ ሰው እንጂ ድንጋይ ተፈንቅሎ ሲወርድ ቆሞ የተመለከተውን የአዲስ ኪዳኑን ዳንኤል ከቶ እንዴት ባለ ቃል እንገልጸዋለን? በቤተልሔም ግርግም ውስጥ በላምና አህያ መካከል የተኛውን ሕፃን የተመለከተውንና እንደ ነቢዩ ዕንባቆም በሁለት እንስሳ መካከል አየውህ ሊል የሚቻለውን የቅዱስ ዮሴፍን ክብር በምን አቅማችን እንግለጸው? ወደ ግብፅ ወርዶ ለወገኖቹና ለዓለም ሁሉ ምግብን እንዳቆየው የብሉይ ኪዳኑ ዮሴፍ ወደ ግብፅ በመከራ ተሰዶ የሕይወትን እንጀራ ክርስቶስን ለሁላችን ያቆየውን ጻድቅ እንዴት ያለ የምስጋና ቃል እናዋጣ? 52 ዓመታትን በጋብቻ 19 ዓመታትን በብቸኝነት የኖረው አረጋዊው ዮሴፍ ሊቃነ ካህናቱ በቤተ መቅደስ ሲጠሩት ፍጥረትን የሚያጠግብ የማታ እንጀራ ወደ ቤቱ ሊገባ እንደሆነ አላወቀም ነበር። በቤተ መቅደስ ያደገች አንዲት ድንግልን ለማጨት የብዙዎች በትር ሲሰበሰብ በትሩን የሰጠው እውነተኛይቱን የአሮን በትር ወደ ቤቱ እንደምትገባ ሳያውቅ ነበር። ከካህናት ዘንድ ድንግሊቱን ማርያምን ይዞ ወደ ቤቱ ሲሄድም እርሷ ለእርሱ እንደታጨች እንጂ እርሱ ለእርሷ እንደታጨ አላወቀም ነበር። የእግዚአብሔር እቅድ እስኪገባው ድረስ ጻድቁ ዮሴፍ የሚያውቀው የታጨችለት በተለመደው ሥርዓት እንደነበር ነው። ሆኖም ቅዱስ ዮሐንስ አፈወርቅ እንዳለው ድንግል ማርያም ለዮሴፍ አደራ የተሰጠችው በመስቀል ስር ለዮሐንስ አደራ በተሰጠችበት መንገድ ነበር። ምንም እንኳን ክርስቶስ ከዮሴፍ ባይወለድም የዮሴፍ መኖር ለአምላካዊው የማዳን እቅድ እጅግ አስፈላጊ ነበር። የአምላክ ሰው መሆን ያለ ዘር ያለ ሩካቤ የሚፈጸም ነገር ቢሆንም ድንግሊቱ ለማንም ሳትታጭ በፊት ጸንሳ ብትገኝ ኖሮ በሰዎች ዘንድ እንደ አመንዝራ ትታያለች እንጂ ማንም ሰው ያለ ወንድ ዘር ጸነሰች ብሎ ሊያስብላት አይችልም። የጸነስኩት በመንፈስ ቅዱስ ነው ብትልም መሳቂያ መሳለቂያ ከመሆንና እንደ ደፋር ሐሰተኛ ከመቆጠር በቀር ሰሚ አታገኝም ነበር።
ቅዱስ ያዕቆብ ዘሥሩግ እንዲህ ይላል ከጸነሰችም በኋላ ድንግል መሆኗን ሳትገልጽ ሚስጥርን ጠብቃ ያያዘች ማርያም በጽዕት ናት። ይህም የእፉኝት ልጆች የሆኑት የዕብራውያን ሴቶች እውነቱን በነገረቻቸው ጊዜ እንዳያፌዙባትና ሐሰተኛ ነሽ እንዳይሏት ነው። ጻድቅ ዮሴፍም የተመሰገነ ነው። እርሱም ምስጢሩን ሊጠብቅና አባት መስሎ ሊታይ ፈቅዷልና ይላል። ስለዚህ ለዮሴፍ መታጨቷ በሰዎች ዓይን ጽንሱ ከዮሴፍ የተጸነሰ ሆኖ እንዲታይና ክርስቶስም እንደ መሰላቸው ዮሴፍ ልጅ ሆኖ እንዲኖር ምክንያት ሆነ። ይህም ለዮሴፍ የመታጨቷ ነገር ንጽሕት ድንግል ማርያምን ጽንሷ በገፋ ቁጥር ባልፈጸመችው በደል በሰዎች ዓይን እንደ አመንዝራ ከመታየት አዳናት። ይህም በቅዱስ አምብሮስ አገላለጥ እግዚአብሔር በድንግልና መወለዱን ሰዎች እንዲያውቁ ከማድረግ በላይ ግድ የሰጠው ምን እንደነበረ ያሳያል። ሉቃስ ምዕራፍ 3 ቁጥር 23 ጌታ የሰው ልጆች የእናቱን ንጽህና ከሚጠራጠሩ ይልቅ የእርሱን መለኮታዊ ልደት ቢጠራጠሩ እንደሚሻል መረጠ። የድንግሊቱ ትህትና እንዴት ጥልቅ እንደሆነ ያውቃል። የንጽህናዋ ነገርም እንዴት በአይሁድ ዘንድ በቀላሉ ሊሰደብ እንደሚችል ያውቃል። ስለዚህ የልደቱ ክብር በእናቱ መዋረድ ላይ እንዲገነባ አልፈለገም። ቅዱስ ዮሴፍ አገልጋይ የሆነው እንግዲህ በዚህ ታላቅ ተልእኮ ነበር። የጌታን ጽንስ ነገር እንኳን ከአይሁድ ከአጋንንት ሳይቀር የተሰወረ እንዲሆን ቅዱስ ዮሴፍ ድንግል ማርያምን የጋረደ የወርቅ መጋረጃ፣ ለንግሥቲቱ መጠለያ የወርቅ ድባቧ ነበር። ሆኖም ቅዱስ ዮሴፍ ይህን ሁሉ የእግዚአብሔር እቅድ ፈጽሞ አላወቀም ነበር። የተሰጠችው ንግሥትም ማን እንደሆነች የበኩር ልጇን እስክትወልድ ድረስ አላወቃትም ነበር። እርሱ አገልጋይ የሆነበት የተላከበት ምስጢርም ምን እንደሆነ አላወቀም። ወኢያእመረ ምንተ ውእቱ ምስጢር ዘኮነ ሎቱ ለአከ እንዲል ኤራቅሊስ። አለማወቁ ደግሞ ቅዱስ ዮሴፍን የበለጠ እንድናከብረውና ከወንጌላዊው ጋር ጻድቅነቱን እንድንመሰክርለት ያደርገናል። ቅዱስ ዮሴፍን በቅዱስ ሉቃስ አንደበት ጻድቅ ያሰኘው በኋላ ካደረገው ነገር ይልቅ የአምላክ እናት ለመሆን መመረጧን ሳያውቅ በፊት ለድንግሊቱ ባሳየው መልካምነት ነበር። ድንግል ማርያምን ክብሯን በሚገባ ካወቀ በኋላማ እንኳን ቅዱስ ዮሴፍ ዓለም ሁሉ አገልጋይዋ ነው። ክብሯን ሳያውቅ በፊት ለእርሷ መልካም መሆን ግን በእርግጥም ጽድቅ ነው። እስቲ ታሪኩን ልብ አድርገን እናስታውሰው። የሆነው እንዲህ ነበር። ድንግል ማርያም የመልአኩን የብስራት ቃል መስማቷን ቅዱስ ዮሴፍ አላወቀም። የትህትና ውቅያኖስ የሆነች ድንግል ማርያምም በመልአኩ የተነገራት ዜና ወንድ የማያስፈልገው መሆኑን ወንድ ስለማላውቅ እንዴት ይሆናል ብላ ስትጠይቅ በተሰጣት መልስ ተረድታለችና እርሷ ለዮሴፍ መንገር አላስፈለጋትም። እንደ ጸነሰች ወዲያውኑ ተነስታ ወደ ዘመዷ ኤልሳቤጥ ሀገር ገሰገሰች። የሶምሶም እናት አንትኮዬ ማኑሄን ጠርታ ድጋሚ ብስራቱን እንዲሰማ እንዳደረገች በዚያ ሦስት ወራት ሰንብታ ስትመለስ ሆዷ ገፍቶ ጽንሷ ታይቶ ተመለሰች። መሳፍንት ምዕራፍ 13 ቁጥር 6 ይህ ወቅት የቅዱስ ዮሴፍ የፈተና ወቅት ነበር። ቅዱስ ኤራቅሊስ የድንግል ሆዷ ገፋ፣ የዮሴፍ ልብም ታወከ። ሚስጥሯን መርምሮ እንደ ጸነሰች ባወቀ ጊዜ ሕሊናው በማውጣት በማውረድ ማዕበል ተናጠ እንዲል። ቅዱስ ዮሴፍ ልቡ ተጨነቀ። ድንግሊቱ ምንም የነገረችው ነገር የለም። ያለ ወንድ ዘር ጸንሳ ይሆናል ብሎ መገመት ደግሞ ጨርሶ የማይመጣለት መላምት ነው። ስለዚህ እንደ ማንኛውም ሰው ከማን ጸንሳ ነው ብሎ ከመጨነቅ ውጪ በድንግልናዋ ሳለች ያለ ወንድ ዘር ትጸንሳለች ብሎ ማሰብ ሊሞክር አይችልም። ስለዚህ ዮሴፍ ድንግሊቱን ከሕግ ወጥታ ድንግልናዋን እንዳጣች አድርጎ ደምድሞ ነበረ። የድንግል ማርያም የመከራ ሕይወት የሚጀምረው እንግዲህ ከዚህ ነው። ድንግል ማርያም ስለ ብዙ ነገሮች ሰማዕት ናት። ዮሴፍ መልአኩ ሳይገልጽለት በፊት ጽንሷ በዝሙት እንደሆነ አድርጎ ስለ እርሷ ማሰቡን መሸከሟ የመጀመሪያው ሰማዕትነቷ ነው ይላል ቅዱስ ሳዊሮስ ዘአንጾኪያ። በእርግጥም እንኳን በድንግልና ለጸነሰች ድንግል ይቅርና
بزمت ورك أملس أن سيسيت سنصاع بقفا كتر بسويج عين لا يمتايو يفرع جنة سيف لبان مرمات ويكرم بمن ماينة أسك الداج هوني تاوست قبتايز أن سيش بتهونم مكنياتوا سنصاع كميتا چو سويج شاف لياستلاتاي چلم دنجل ماريان بتناقرم ما نملي أمناتي مايشل تأمراوي سنس بوهدو عيزا ودي يوسيف بيس تملس بيوسيف في تلاي يميت أبقاتم يه بت إياك إيتامو لا آين نبر كسوستور بوهلا كزمدوا إل سابيت إيتاملس اجو يدنجل ماريام هوني تاقن ليوسيف يبلت أقرا يمياك قبا نبر كدوس ياقوب زسروق انديه لان تبايوا نس إهناني تامو لان بوهدو عوستقن سنسا له يوسف ملي لي چلال بفيتو علاي قدس الناي نببال بوهودو اغن صنس عالج بمن عين اندميات قرا قباو الى دنجليتو عيت ايقات نغر بغتسو علاي يمن نببو قدس النوا اسچنقو زم مايلات نغر دقمو بوهودو يازچو صنس چل يميلو نغر الهونم بفيتو علاي انداچ طفاتينت سميت ايتايم لسو مابرار يالمستد سلنس اهنو عالم كراكرم التنساجم سووش من اللي اسوي چلالو بلا تجنقا سلس انسو من ماينت ماستبابي التسات الموكرجم بمهات انوها اللي عدر يمرتات عملاق كزي ابوالا من اللي هون اندمي چلاو قالنا من امي التفتر ياهل كلون لأرسو توج بمهات انوها برت يمي فردون داينات انسالتشنا يسووش انفرد في اللقاء دجال تناچن يلقونس قدوس يوسف مندالو دنجل مريم ببيت المقدس اسمتا تناجر نبر ملائكه جبريل اكبرو كنجرين بقر من يماوقو اندليلين اغزابير ياوقاللالچ قدوس يوسف دنجل مريم لرسو يتاچچ اندمهونا غنا ودبيتو بغباچبتنا برسو طاري اسر منور بجمرچبت ورات كليلا وند اندصنسچ ماسب اجيك بقوطا يميان الدو نگر نبن ارسو يوسى دور مجاگن بقونت صادق يميان سينغونو قدوس يوانس افورك انديسي لغل سوال اجيك ليو يهونا يراسن مقزات سقا بالبيتي هونا سو اي تايا چومن يه سو ماننم كتو ليلك كما چلو اسچگاري فتنا كقناعات نسعى يهونا سو نو قناعات يقوطا سات نو ببك الك انا يرارام قناعتم اندى سيول يچكنچ نات تبلو نتصافه قناعت بسو لبوست اندى تكبره فنجينو كتدارا غارو چاچو غار بقناعتنا بطرطاري ابرو كمنور يلك هيوتاچون ماطاتني مرطو بزو سوچن اوقالو يوسف يگتمو گن ترا طرطاري يالنبرم لطرطاريو ماسرجا يهونه صنس بماريام خودوس تصنسوال يهوننا يوسف كقناعت سميت فصمو نصا نبرنا بدنجلي تولاي بتنشون بيهون چنقت اللي فطربت الودده ميلال قدوس يوسف بنبربت زمن بنبرو يبلوي كيدان حق مسرت انكون صنسا ايتوات يقرنا عند وند بميستو ويم بهج بتاچچلات سيت لاي يقنات سميت بيسماونا بيتراطرات انكون ود بيت المقدس وسدو يماسمرمر مبت نبرو بمتمرمربت موقت ليك كهاناتو فيت قربالچ እግዚአብሔር ያደረኩትን ይግለጥብኝ ስትል በፊቱ ክንብንዋን ትገልጣለች ካህኑ ባለሽን ተተሽረክሰሽ እንደሆነ ከባለሽ ሌላ ከወንድ ጋር ተኝተሽ እንደሆነ እርግማንንም የሚያመጣ ይሁሃ ወደ ሆድሽ ይግባ እያለ ካስማላት በኋላ ሴቲቱን እርግማን የሚያመጣውን ውሃ ማየ ዘለፋ እንድትጠጣ ያደርጓት ነበር ዘሁልቅ ምዕራፍ 5 ቁጥር 20 كترتر عالفو كمان نمغار اندامن الزرش كتاوك ادقمو بدنگاي توغرا تموتي ميلو هق نبرا زداغم هاي اولت كتر هاي اسوس صادقو يوسف دنگل ماريان بليك اكهانات فيت كربا سلس انسوا اند تمرمرنا يرغمان نوها اند تتتا يماد رغمبت اقو بيساتاوم دنگلي تون ليلو يساوو جدي تايقواتنا با ادوابا اند توارد ليادرغات هالدفرم ጽንሱ የመንፈስ ቅዱስ ሥራ መሆኑ ሳይነገረው ድንግሊቱም የአምላክ እናት ለመሆን የተመረጠች መሆኗን ሳያውቅ በፊት እንኳን ዮሴፍ አጋልጦ ሊሰጣት አልፈለገም። ጽንሱ ከሌላ ወንድ በኃጢአት የተጸነሰ ነው ብሎ በልቡ ባመነበት ጊዜ እንኳን ከማዋረድ ይልቅ ለመሸፈን ወሰነ።
لب بلو يوسف دنگلیتون رس انسچی یاوکا ببیتو ششگو ماک اویتو بوک توی نبراون هگن متاسی هن ارسوانا گالتو مستدگن هگن اندمتا بک نبر يوسف بدنگلی طلای بک انا تنساس تو بچکن باتن نا یم بک الف لاغوز بینورو نورو ارسوانا سالفو مستدو یا اوریتن هگیت بک سادک سویا سنگوالن جی دگ سو کم بالی میاس کربت منم نگرال نبرم روحو يوسف جن بدنجلي تلاج أكنو توجرت قاتل بلو يأريت صادق مبالا الفلجة مكنياتهم برسوس صادق أو إنجيل نونجي ماش صادق أريت هننا إلى لولي كونت كدوس يوحنا سافور يهن بهجة أريت زمن لايت هولو بهجة وإنجيل تمزنو يصدق صادق يوسفن يبرهان زمن ممتعت ملكتنا ويلوان ማርያምን በቤቱ ማቆየት ህግን መተላለፍ ቢሆንም ማጋለጥና እንድትመረመር ማድረግም ለሞት የሚዳርጋት ነገር ነውና እንዲህ ያለ ነገር አላደረገም። ስለዚህ ዮሴፍ ከህጉ በላይ ከፍ ባለ ህግ ራሱን ሊገዛ ወሰነ። እነሆ አሁን ጸጋ ተገልጧልና የዚያ የከበረው የሐዲስ ኪዳን ዜግነት መግለጫ የሆኑ ብዙ ነጸብራቆች ሊታዩ ይገባቸዋል። ፀሐይ ገና ሳትወጣ ከርቀት ግማሹን መሬት ማብራት ተጀምራለች። ክርስቶስም ከማህፀን እንደ ፀሐይ ከመውጣቱ በፊት በመድር ላይ ማብራት ጀመረ ይላል። በማለት ዮሴፍ ለድንግሊቱ ያሳየውን ርህራሄ ለሰው ሁሉ የሚያበራ የእውነተኛው ብርሃን ክርስቶስ የምህረቱ ወጋገን ነው ብሏል። ቅዱስ ዮሴፍ ለድንግል ማርያም ያሳየውን ርህራሄና ሚስጥር ጠባቂነት ባየ ጊዜ ለዮሐን ቅርብ የሆነው እግዚአብሔር መልአኩ ልኮ የዳዊት ልጅ ዮሴፍ ሆይ ከርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሚውም እግዚአብሔር ከኛ ጋር የሚል ነው ብሎ ነገረው። ጻድቁ ዮሴፍ ይህን በሰማ ጊዜ ለታላቅ ክብር እንደታጨ ተረዳ። ኢሳይያስ በትንቢት መነጽር ከሩቅ አይቶ ትጸንሻለሽ ብሎ የተናገረላት ድንግል አጠገቡ እንዳለች አወቀ። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ተብሎ የተነገረለት መድኃኔዓለም በማኅፀኗ እንዳለ ተረዳ። ነቢያት ሁሉ ካሉበት ሆነው የትንቢታቸውን ፍጻሜ ለማየት ወደ እርሱ ቤት አይናቸውን እንዳማተሩ፣ መላእክትም የፈጣሪያቸውን ዙፋን ሊከቡ ወደ እርሱ ቤት እንደሚገሰግሱ ገባው። አናጺው ቅዱስ ዮሴፍ በቤቱ ሰማይና ምድርን ያነጸው አናጺ ልዑል እግዚአብሔር እንደገባ ሲያውቅ ሁሉን እርግፍ አድርጎ ትቶ ሕይወቱን የአምላኩን እናት ለማገልገል ሰጠ። እንቁ ያለበትን ሳጥን ያየ ነጋዴ ያለውን ሁሉ ሽጦ ሳጥኑን እንደሚገዛና በውስጡም ያለውን እንቁ እንደሚያገኝ ዮሴፍም እንደ እንቁ ባህሪ የሚያበራውን ክርስቶስን የያዘችውን ሳጥን ድንግል ማርያምን ብሎ ያለውን ሁሉ ትቶ በረሃ ለበረሃ ሊንከራተት ተወሰነ። ማቴዎስ ምዕራፍ 13 ቁጥር 44 ውዳሴ ማርያም ዘሰሉስ። በወንጌል አንድም ቦታ ላይ ዮሴፍ እንዲህ ብሎ ተናገረ ተብሎ የተጻፈ ቃል የለም። ስለ ጽንሱ ሲነገረው ወደ ግብጽ ሂድ ሲባል በቤተ መቅደስ የጠፋውን ጌታ ሲያገኘው አንድም ቃል ዮሴፍ እንደተናገረ አልተጻፈም። በዚህም በወንጌላውያኑ ብዕር ቅዱስ ዮሴፍ ያለ ጥያቄ ሊታዘዝ የወሰነ አገልጋይና ከንግግሩ ይልቅ ሥራው የሚጎላ ጻድቅ መሆኑን እናስተውላለን። የጸጥታ ወጀብ የሆነው መድኃኔዓለም ክርስቶስን ከእናቱ ጋር ይዞ በምንም አይታወክምና የቅዱስ ዮሴፍ ሕይወት በወንጌል ላይ የጸጥታ ሆነ። ቅዱሳን አባቶቻችን የቅዱስ ዮሴፍ ዝምታ ከንግግር በላይ ትርጉም ሰጥቷቸው ስለ እርሱ ብዙ ቅኔ ተቀኝተውለታል። በቅኔያቸውም ውስጥ የዮሴፍን አንደበት አንደበት አድርገው ዘምረዋል። ቅዱስ ያዕቆብ ዘስሩግ ስለ ዮሴፍ ውሳኔ ሲገልጽ እነሆ ከዛሬ ጀምሮ የመታጨትን ሐሳብ ከህሊና ያውጥቻለሁ፣ ለንጽህና ሽምራሴን አሳልፌ እሰጣለሁ፣ ልጅሽ አምላኬ ነውና ብሎ ራሱን ሊሰጥ ወሰነ ብሏል። በእርግጥም ቅዱስ ዮሴፍ ለቅዱሱ የእግዚአብሔር ልጅ ማደሪያነት የተመረጠች ታቦት መሆኗን ሲያውቅ
የእግዚአብሔርን ታቦት በእጁ ነክቶ እንደተቀሰፈው እንደ ኦዛ ከመሆን ይልቅ በንጽህና ሆና ሊጠብቃትና ታቦቱ ከሀገር ሀገር ሊዞር መሸከሚያ እንደነበሩት ሁለቱ መሎጊያዎች ከሰሎሜ ጋር ታቦቲቱን ሊያገለግል ቆረጠ። ቅዱስ ኤፍሬም ደግሞ በዮሴፍ ቦታ ሆኖ እንዲህ ተቀኝቷል። ዮሴፍ እግዚአብሔር ወልድን እንደ ሕፃንነቱ አቀፈው፣ እንደ አምላክነቱም አገለገለው። በመሐሪነቱ እጅግ ደስ አለው፣ በፈራጅነቱ ግን እጅግ ፈራው። እንዲህ ሲል የእግዚአብሔር ልጅ ለእኔ እንደ ልጅ ይሆን ዘንድ ማን ሰጠኝ? እናት በጸነሰች ጊዜ ተቆጥቼ ነበር፣ በስውር ልተዋትም አስቤ ነበር። በማኅፀኗ ውስጥ ከድህነቴ ሊያወጣኝና ባለጠጋ ሊያደርገኝ የሚችል የተሰወረ ሀብት እንዳለ አላወቅኩም ነበር። ከእኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉሥ ነበር። እኔ ግን የተናቀ ድሃ ሆንኩ፣ እንደ እርሱ ንጉሥ በመሆን ፈንታ አናጢ ሆንኩ። አሁን ግን እነሆ አክሊል ወደ ቤቴ መጣ፣ የአክሊላት ሁሉ ጌታ በእቅፌ ነውና ይላል። ለፍቶ አዳሪው አናጺ ቅዱስ ዮሴፍ ድንግሊቱን ተቀብሎ ሊያገለግላት ታናሽቱን ብላቴናና ተአምራዊውን ጽንሷን ለመረዳት ከአእምሮ በላይ ሆኖበት ነበር። በነቢዩ ኢሳይያስ ማንበብንም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል የተባለው ትንቢት በዮሴፍ ላይ ተፈጸመ። ቅዱስ አባ ጊዮርጊስ ዘጋስጫ ይህን በተረጎመበት ስፍራ ቦአት ርግብ ንጽሕት አበ በግዕ የዋህ ታቦት፣ የዋሂቷ ርግብ ወደ የዋሁ በግ ዮሴፍ ቤት ገባች፣ የታተመችው መጽሐፍ ማንበቧን ወደማያውቀው ሰው እጅ ገባች፣ የተዘጋች መጽሐፍ ቅድስት ድንግል ማርያም ናት፣ መጽሐፏን መስጠታቸው ከቤተ መቅደስ ለዮሴፍ ቤት መሰጠቷ ነው። ማንበብ አይቻለኝም ማለቱ ጽንሷን አለመረዳቱ ነው። በእርግጥም ድንግል ማርያም ለዮሴፍ ብቻ ሳይሆን ለሁላችንም ከእግዚአብሔር የተላከች ለማንበብ የምታስቸግር የታተመች ደብዳቤ ናት። ማርያም ለእኛ የተገለጠች የእግዚአብሔር ወልድ ምስጢራዊነቱና ጥልቀቱ የተሰወረባት ደብዳቤ ሆና ነው። እርሷ ሰውነቷን ንጹሕ ብራና አድርጋ አቀረበች። የእግዚአብሔር ቃልም በሥጋ ተገልጦ ባሕሪውን ጻፈባት። ቃለ ወልድ ሲሆን ለመላው ዓለም የይቅርታ አዋጅ የተላከባት ደብዳቤ እርሷ ናት። ደብዳቤዋ የታተመች ሆና የምትነበብ መሆኗም የድንግልናዋን ማኅተብ ሳይነካ መወለዱ ነው። የልጇ ነገር እንኳንስ ለቅዱስ ዮሴፍ ለእኛ ለሰው ልጆቹም ሁሉ ለመረዳት ያስቸገረ ነው። ነቢዩ ኢሳይያስ ስሙ ድንቅ ብሎ የተናገረው የታተመችው ደብዳቤ ድንግል ማርያም የታቀፈችው ማድነቅ እንጂ ማወቅ የማይቻል ሕፃንን ነበር። የሚያደንቅ እምነት በነፍስ ውስጥ ካለ ያ መደነቅ ከጥርጣሬ ይጠብቀሃል። ኢሳይያስ ለምን ድንቅ ብሎ እንደጠራው ከገባህ ያለ አንዳች ምርምር ቅዱስ የሆነውን እርሱን ታደንቀዋለህ። እንዳለ ቅዱስ ያዕቆብ ይህ ሕፃን ድንቅ ነበር። እኛ የሰው ልጆች የጠበቅነው ፈራጅና ተበቃይ በእጆቹ ሰይፍን የያዘ ንጉሥ ነበር። እርሱ ግን የመጣው ሕፃን ሆኖ ነበር። እንደ ኃያል ገዢ ስንጠብቀው ከእናቱ ጡት ወተትን እየለመነ እንደ ሕፃናት አለቀሰ። የሰው ልጆች ራሳችንን ከእግዚአብሔር ጋር በማስተካከል ለሠራነው በደል ቅጣትን ልንሰማ ለተጠያቂነት ዝግጁ ሆነን ጠበቅ ነው። እርሱ ግን ፍቅራችንንና እንክብካቤያችንን ደግነታችንን የሚጠይቅ መታቀፍን የሚሻ ሕፃን ሆኖ እጆቹን ወደ እኛ ዘረጋ። እኛ መቼም በእግዚአብሔር ላይ ኖሮን የማያውቀውን እምነት እግዚአብሔር በእኛ ላይ አሳየ። የእኛ ኩራትና ትዕቢት ሳያግደው ራሱን ዝቅ በማድረግ ወደ እኛ ወረደ። በዚህ ሕፃን ዓለም ሁሉ ተደነቀ። ሁሉም ከጠበቀው በላይ የሆነ ነገር አገኘ። መካኒቱ ኤልሳቤት ወለደች። ዲዳው ዘካርያስ ትንቢት ተናገረ። ድንግሊቱ እናት ሆነች። እረኞች ከመላእክት ጋር ቆመው ወጋውጎ የከብቶች በረት ቤተ መንግሥት ሆነ። እንስሳት የወለደችን እናት ከብርድ ለመከለል ከበቡት። ከዋክብት መንገድ መሪ ሆኑ። ነገሥታት በድሆች ቤት እጅ መንሻ አቀረቡ። አረጋዊው ስምዖን ሞትን መፍራት አቆመ። ኃያሉ ንጉሥ ሄሮድስ 2 ዓመት ያሳለፉ ጨቅላ ሕፃናትን እንደ ኃያላን ወታደሮች ፈራቸው።
ይህ ህፃን ያላመጣው ድንቅ ነገር አልነበረም። ይህ ሁሉ ለሰው ልጆች ከአእምሯቸው በላይ ቢሆንም በቤቱ ጣሪያ ስር ህፃኑን የመንከባከብ አደራ ለተጣለበት ቅዱስ ዮሴፍ ግን የበለጠ ድንቅ ነገር ነበር። ዮሴፍ የመለኮትን እሳት ተሸክማ ያልተቃጠለችው ዕፀ ጳጦስን ነገር አየ። እግዚአብሔር በመለኮቱ ከእርሱ አድሮባት እንደ ሲና ተራራ ያልነደደችውን ተራራ እየተመለከተ የአዲስ ኪዳኑ ሙሴ ቅዱስ ዮሴፍ ጫማውን ብቻ ሳይሆን ሌላውን ሕይወቱን ሁሉ አውልቆ ጥሎ ለድንግልናዋ ሰገደ፣ ለንጽህናዋም ተገዛ። ወሶበ ሰምአ ዮሴፍ ዘንተ ቃለ መልአክ ሰገደ ለድንግል ወገነየ ለንጽሓ እንዲል። ላእከ ማርያም ቅዱስ ዮሴፍ ለድንግሊቱ የሰጠው አገልግሎት እርሱ ገዥሽ ይሆናል ተብሎ የተወሰነው የሴት ወንድን አገልጋይነት ፍርድ የተለወጠበት የመጀመሪያው የአዲስ ኪዳን በረከት ምልክት ነበረ። ቅዱስ አባ ጊዮርጊስ እንዲህ ይላል፣ ሕፃኑን በወለደች ጊዜ እንደ እመቤት እያከበራት እንደ ባለሟል አገለገላት። እነሆ የሴት መገዛት ወደ ወንድ ተመለሰ፣ ሴቲቱም ለወንድ ራስ ሆነችው ይላል። ቅዱስ ዮሴፍ የአብራኩ ክፋይ ያልሆነውን ክርስቶስን እንደ አባት ሆኖ አሳደገ። ወደ ግብፅ ምድር በሚወርዱም ጊዜ ያልወለደውን ሕፃን ተሸክሞ ድንግሊቱን አገለገላት። ምንም እንኳን በሥጋ ባይወልደውም ቅዱስ ዮሴፍ ለጌታ ያጎድለው ምንም ነገር ስላልነበረ ድንግል ማርያም እንኳን በሰው ፊት አባትህና እኔ ስንፈልግህ ነበር ብላ በትሕትና እርሱን አስቀድማ ራሷን አስከትላ ስትጠራው አላፈረችበትም። ቅዱስ ዮሴፍ በዚህ ድርጊቱ ያልወለዷቸውን ልጆች እንደ ልጅ ለሚያሳድጉ መልካም ሰዎች ሁሉ አርአያ ሆነ። ይህን የተቀደሰ ተግባር የሚያደርጉ ሁሉ የቅዱስ ዮሴፍ በረከት ይደርሳቸዋል። በእውነት ጌታውን እንደ አባት ያሳደገው ቅዱስ ዮሴፍ በሰማይ ምን አይነት ዋጋ አግኝቶ ይሆን? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ዋጋ የሚሰጠው አምላክ በስተርጅና ደካማ ጉልበቱ በረሃ ለበረሃ ተንከራቶ ያገለገለውን ቅዱስ ዮሴፍን እንዴት አይነት ክብርን ሰጥቶት ይሆን? አምላክነቱ ከተነገረ በኋላ ወደ ግብፅ ይዘህ ሽሽ ሲባል እምነቱ ተፈትኖ እንደ ጴጥሮስ ፈርቶ አላውቀውም ብሎ ያልካደው መከራውንም ሊካፈል የፈቀደው ቅዱስ ዮሴፍ ምን ዋጋ ተሰጥቶት ይሆን? የሰማዩን አናውቅም። በምድር ላይ ዮሴፍ ከክርስቶስ ጋር ያሳለፈው ጊዜ ግን በራሱ ሽልማት ነበር። ዮሴፍ እግዚአብሔር ወልድን እንደ ሕፃን በፍቅር ዳሰሰው፣ እንደ አምላክም አገለገለው፣ እንደ በረከት በደስታ ተቀበለው፣ እንደ ጻድቅም በአክብሮ ታየው። እንዴት ያለ ታላቅ ነገር ነው! ይላል ቅዱስ ያዕቆብ ዘሥሩግ። በእውነትም የሰው ልጅ ሁሉ መድኃኒት ሲጸንስና ሲወልድ የዓይን ምስክር ከመሆን በላይ ምን ክብር አለ? ክርስቶስን ከእናቱ እቅፍ ተቀብሎ ከማቀፍ በጀርባ ከማዘልስ በላይ ምን ጸጋ አለ? በሰማይ በእሳት ዙፋን የሚቀመጠውን አምላክ ዙፋን የሚሸከሙ በአራቱ ማዕዘን ያሉት አርባዕቱ እንስሳ ኪሩቤል ናቸው። በቤተልሔም ግን ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያ በወዲህና በወዲያ በበረቱ ጎንና ጎን ሆኑ። ድንግሊቱን ዮሴፍ ስላገለገላትም ዓይኖቻቸው ብዙዎች ከሚሆኑ ከኪሩቤል ይልቅ ጸጋው በዛ። የቅዱስ ዮሴፍ ትልቁ ሽልማት ሕፃኑ ክርስቶስ በቤቱ ማደጉ ነበር። ለክርስቲያን ሁሉ ትልቅ ምኞቱ መንግሥተ ሰማይ የሆነው ክርስቶስን ማግኘት፣ ሰውነቱን ለክርስቶስ ዙፋን ማድረግ በፍቅሩ መቃጠል አይደለምን? ቅዱስ ዮሴፍ ይህን ጌታ በእቅፉ ይዞ መዋሉ ብቻ እንዴት ያለ ቅድስና ነበር! እንኳን ዮሴፍ የዮሴፍ ልጆች እነ ያዕቆብና ዮሳ ዘመድ ጎረቤት ሳይቀር ሕፃኑን ክርስቶስን ማየት ማቀፍ የልባቸው ደስታ ነበር። ክርስቶስ ያደገበትን የዮሴፍን ቤት ሁኔታ በራእይ የተመለከተው መናኙ አረጋዊ መንፈሳዊ እንዲህ ሲል ይገልጸዋል። የዮሴፍ ዘመዶች ሁሉ እርሱን እያዩ ይደሰቱ ነበር፣ ይሰበሰቡ ነበር። የተወደደውን ሕፃን በክንዳቸው ይታቀፉ የነበሩ ሁሉ በመዓዛውና በመልኩ ደስ ይላቸው ነበር። በእጁ የታቀፈው ሰው በግድ ካልሆነ ወዶ ለሌላው ሰው አይሰጠውም ነበር። ያቀፈው ሰው ሁሉ የሁሉ ጌታ የክርስቶስ መዓዛው በልብሱ ላይ ይቀር ነበር ይላል። በእርግጥም ሕፃኑን መድኃኒት የማቀፍ ዕድል አግኝቶ ቶሎ ሊያወርደው ማን ይፈልጋል? እንደ ያዕቆብ ካልባረከኝ አልለቅህም የሚያሰኘውን ሕፃን የታቀፉ ሰዎች ምንኛ የታደሉ ናቸው!
አረጋዊ መንፈሳዊ ይከተላል። በፍቅር ተሸክሞ ሊተው የሚፈቅድ ማንንም አልነበረም። የሕፃኑን ክርስቶስን ቃል ሰምቶ ልቡ በፍቅሩ እንደ እሳት ያልነደደ ማን ነው? እርሱን አይቶ ደስ ያላለው የልቡን ሐዘንስ ያልዘነጋ ማን ነው? ከሴቶች ወገንስ የምትወደው ሞቶባት የጌታን የሕፃንነቱን ፊቱን ባየሽ ጊዜ ሐዘኗን ያልዘነጋች ማን ነች? እርሱን ማግኘት ሐዘንን ሁሉ ያጠፋል። እርሱን ማየት መከፋትን ሁሉ ያርቃል። የቃሉ ድምፅ የልብን ሕመም ይነቅላል። እርሱን አይቶ ልቡ እርሱን ለማየት የሰለቸ ማን ነው? የቃሉንስ ነገር ሰምቶ እርሱን ከመስማት የሰለቸ ማን ነው? መዓዛውን ያሸተተ እርሱን ለመያዝ እየቸኮለ ደረቱን ያልደቃ ማን ነው? ይላል መናኙ። አረጋዊ መንፈሳዊ ሕፃኑ ጌታ ሲያድግ የነበረው ሁኔታ ተገልጦለት እያየ በመንፈሳዊ መቃተት እንዲህ ሲል ያመሰግናል። ጌታችን በእግሮቹ የዳህበትና የሮጠበት እጆቹን እንደ ሕፃን ያሳረፈበትን የዮሴፍን ቤት ግድግዳ በዐይነ ሕሊናው እየሳለ እኔስ የዮሴፍን የቤቱን ግድግዳ በእግሮቹ የረገጠውን መሬትንም አደንቃለሁ ብሏል። ጌታችንን ለማቀፍ የዮሴፍ ልጆችና ዘመዶች በሚሻሙበት ጊዜ ወላዲተ አምላክ በስስት ትመለከት ነበር። በዮሴፍ ቤት ክርስቶስን ሊያቅፉ የሚናጠቁት ሰዎች በበዙ ጊዜ እናቱ እመቤታችን ማርያም ልታቅፈው ትመኝ ነበር። ልታየውም ትጓጓ ነበር። ልጇ እንደመሆኑ ይበቃቸዋል፣ አምጡ ልጄን አትላቸውም ነቢሉ? ሕፃን ተወልዷልና ወንደ ልጅም ተሰጥቶናልና እንዲል የእርሷ ሕፃን የተወለደው የእርሷ ልጅ የተሰጠው ለሁሉም ነውና ንጽሕት ድንግል ይህን አላደረገችም። ኢሳይያስ ምዕራፍ 7 ቁጥር 9። ቅዱስ ኤፍሬም ሶርያዊ ግን አይጠገቢውን ሕፃን ክርስቶስን እንዲህ ሲል ይማጸነዋል። በሁሉ ላይ የምትጠጋ አንተ ሕፃን ሆይ እንዴት የከበርክ ነህ! ለሚያገኝህ ሁሉ ፈገግታን ታሳያለህ። ሊያገኝህ የሚፈልገውን ሁሉ በፍቅር ትጠባበቃለህ። ፍቅርህ የሰውን ልጅ የተራበ ይመስላል። ፍቅርህ እንዴት ያለ ነው! አንተ ሕፃን ሆይ ተጨንቆ ወደ አንተ የመጣ ሰው አንተን ባየ ጊዜ ጭንቀቱ ይጠፋል። ፍርሃት የነበረበትም ሰው አንተን ሲያይ ፍርሃቱን ይረሰዋል። የተራበው ፊትህን ሲያይ ይጠግባል። አንተ ድንቅ ሕፃን ሆይ እባክህ ለጥቂት ጊዜ እረፍ፣ ሰዎቹንም ሥራቸውን ይሠሩ ዘንድ ተዋቸው። የድሃ ልጅ ነህና ድሆች ሄደው መሥራት እንዳለባቸውም አንተም ከዚሁ ተማር እንጂ። ሰው ወዳጁ ሆይ እባክህ ወደ የሥራቸው እንዲሄዱ የፍቅርህን ማሰሪያ ፍታላቸው ይላል። ቅዱስ ዮሴፍ ከማንም ሰው በላይ ከድንግል ማርያም ተቀብሎ ጌታችንን ለዓመታት የማቀፍና የማዘል ክብር የተሰጠው ክንፍ የሌለው ኪሩብ ነበር። ዳንኤል እንደተናገረው በዘመናት የሸመገለ ሰማያዊ አባት ላለው ክርስቶስ ዘመኑ የተቆጠረው ሽማግሌ ዮሴፍ አባት ሆኖ አዘለው። በአረጋዊ ጉልበቱ ግብፅ ድረስ ተሸክሞት የሄደው ዮሴፍ ክብሩ ታላቅ ነው። ጌታን የተሸከምከውና ወደ ግብፅ ሀገር የወሰድከው ዮሴፍ ሆይ ብፁህ ነህ። የሚሸከሙትን የሚሸከም እርሱን መሸከምም ከባድ አይደለም እንዲል። ቅዱስ ዮሴፍ ጌታችንን የወለደውን ልጅ ያህል ይወደው ነበር። ከእርሱ ተለይቶ መቆየት አይቻለውምና እንጨት ወደሚቆርጥበትን ቦታ ይዞት ሄድ ነበር ይላል አረጋዊው። እኛ መንግሥቱን ለመውረስና ፊቱን ለማየት የምንናፍቀውን ክርስቶስን ዕለት ዕለት ያየ ምድር ላይ ሆኖ የመንግሥተ ሰማያትን ኑሮ የተመለከተው ዕድለኛው ቅዱስ ዮሴፍ ጌታችን የ19 ዓመት ልጅ ሳለ በ114 ዓመቱ በክብር አርፏል። አልዓዛር በሞተ ጊዜ እንባውን ያፈሰሰው ሩኅሩኅ ክርስቶስ ምናልባትም ለመጀመሪያ ጊዜ የሐዘን እንባ ያፈሰሰበት ዕለት ሳይወልደው እንደ አባት ያሳደገው ቅዱስ ዮሴፍ በሞተበት ጊዜ ነው። ወዳጄ ሆይ በቅዱስ ዮሴፍ ክብርና ዕድል መንፈሳዊ ቅናት ተሰምቶ ይሆን? ከሆነ ክርስቶስ ለአንተም ዕድሉን አልነፈገህም። አረጋዊ መንፈሳዊ እንዲህ ሲል ይመክርሃል። ያንተ ስላልሆነች አገር በማሰብና በመዘንጋት ውስጥ ምን ታገኛለህ? ይልቁንስ በእናቱ በማርያም አምሳል በጎንህ እንድትታቀፈው የንጉሥ ልጅ ክርስቶስን በነፍስ ውስጥ ፈልገው። ልብህን እንደ ጠራቢው ዮሴፍ የክብሩ ዙፋን አድርገህ አዘጋጅለት። ሐሳቦችህ እንደ ዮሴፍ ልጆች ክርስቶስን ለማቀፍ ይናጠቁት ይላል። ይህን ስትሰማ ጽድቁ ቀርቶብኝ በቅጡ በተኮነንኩ
እኔ እንደ ዮሴፍ ጌታ ይማቀፍ ቀርቶብኝ ከኃጢአቴ ብዛት የተነሳ ሰይጣን ሰልጥኖብኛል ልቤ ጣዖት በሆኑ ምኞቶች ተሞልቷል የምትል ወዳጄም አረጋዊውን እንዲህ ሲል ስማው ምግባርህ እንደ ግብፃውያን ከሆነብህ ከርኩሰት ተነጻ ዘንድ ጌታን በፍቅር ተቀበለው ህሊና መታወኩ ቀርቶ እንደ ግብፅ ገዳማት ጸጥ ይልልህ ዘንድ ለፈጣሪህ ልብህን ክፈትለት ያን ጊዜ እግዚአብሔር በፈጣኗ ደመና በእናቱ እቅፍ እየበረረ ወደ አንተ ይመጣል የልቡናህ ጣዖታት በፊቱ ይረዳሉ ከፍቅሩ ጽናት የተነሳ ልብህ ይቀልጣል ይላል አንተ ብቻ እንዲህ ብለህ መጸለይን አትተው የተከዘ ፊት ያለውን ዮሴፍን ሕፃኑን ከምግባረ ጎዶሎ ሄሮድስ እንዲያሸሸው ያዘዝከው ኃያሉ እግዚአብሔር ሆይ በቃልህ ጦር መሰበቅ ከልቤ ግብፅ አጋንንትን አሳዳቸው በበትርህ ዕፀ መስቀልም የጣዖቶቻቸውን ራስ ቀጥቅጥልኝ ይቆየን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን Yeah.